Hey there. Subscribe to my channel. And also press this bell icon. ሰላም እንደምን አላችሁ የዩቲዩብ ተከታታዮች እንደምን ሰንብታችሁ እንደምን ከርማችኋል ዛሬ እንደገና ተበልሽ ብለየት ባለ ስራ መጥቻለሁ ለእናንተ እንደምትመለከቱት ከፊት እንደምታዩት ዛሬ ማሳያችሁ ቺክን ነው ቺክን ኢንዲያን ስታይል ነው ምንሰራው ለኛ በሚንወደው ማለት በእኛ በሚንፈልገው አይነት ቴስት ነው ምንወደው እርግጠኛ ነኝ እንደምትወዱት አሁን ከፊት ያለውን እዩት እዩ ለንገራችሁ ምን ምን እንደሚያስፈልግ ግብአቶቹን የመጀመሪያው እዛ መታዩት ጋርሊክ እና ጅንጅብል ወይ ጅንጀር ወይ ነጭ ሽንኩርት እና ጅንጅብል እዚ ጋር ዮጉርት ከቀጥሎ ያለው ማለት ነው ከዛ ያለው ፓፕሪካ ከዛ ያለው ቲካ ከዛ ካሪ ከዛ ኮሪያንደር ቶማቶ ያኛውም ታንዱሪ የካሪ እዚህ ጋር የምታዩት ደግሞ ካርዲሙን pepper lemon juice olive oil tomato puree red onion አሁን እነዚህ የምታያቸው ጠቅላላ ግብአቶች እንደዚህ ካዘጋጃችሁ በኋላ የምትፈልጉትን መጠን ካደረጋችሁ በኋላ ቀጥታ እነዚህ ሁሉ ግብአቶች ከቺክኑ በስተቀር ሁሉም ግብአቶች ወደ መፍጫው ይገባሉ ማለት ነው ካፊት እንደምትመለከቱት መፍጫ እዛ ውስጥ እንዳለ ይገቡና ይፈጫሉ ከተፈጨ በኋላ ነው ወደ ቺክኑ ሄደው ማሪኔት ከዛ ወደ መብሰል የሚሄዱት ማለት ነው ለማንኛውም እንሂድ እናሳያችሁ መጀመሪያ ያው እንዳልኳችሁ ኦኒየንን ከታለን ቶማቶ ከዛ ኮሪያንደር መጀመሪያ ይሄን እንደዚህ ካደረግን ወዲያ ለምን ትንሽ ፈጨት አርገነው ወደ ታች እንዲወርድ እናረጋለን ሌሎቹን ከመጨመራችን በፊት እንዴ መጀመሪያ እንዴ ከፈጫችሁት በኋላ ትከፍቱና የሚያስፈልገንን አሁን ቀጣይ እዚህ ቀጥሎ ቺሊ ጅንጅብልና ነጭ ሽንኩርቱን አንድ ላይ እንከታለን አሁንም አየን እንደገና እነዚህ ማዋሃድ አለብን እንዴ ካዋሃድን በኋላ አሁን ደግሞ የቀሩትን እንከታለን ማለት ነው አሁን እዚህ ጋር የምታያቸውን ጠቅላላ ይገባሉ ማለት ነው መጀመሪያ ሌሞን ጁስ ኦሊቭ ኦይል አዎ እኔ ብዛት የምጠቀመው ኦሊቭ ኦይል ኤክስትራ ቨርጂን ነው ነግሬያችኋለሁ ከዚህ በፊትም ካልቻላችሁ እሱ እንደመጠቀም ሞክሩ ካልቻላችሁ ደግሞ የማንኛውንም ኦይል መጠቀም ትችላላችሁ የግድ ያንን መጠቀም የለባችሁ ሳውንድ ፍላጎቱ ነው እንደሚወደው አይነት ምንም አያክትም ሁሉንም እያንዳንዱ መጨመር ማለት
አሁን ሁሉን ነገር ጨማምረና እንደምታዩት ከዛ ካሁን አሁን መፍጨት ነው ማለት ነው። ሁሉንም በደንብ እስኪ ዋህድ ድረስ መፍጨት ማለት ነው። ቺክን ቡሊያን አላረኩም ነበር ይቅርታ፣ በመሃል ረስቼ ስለነበረ ቺክን ቡሊያን ማረጋችሁን እንዳትረሱ። ዋናው እሱ ስለሆነ ለምን ቺክን ቡሊያን ከተጠቀማችሁ ሶልት ብዙ ማትጠቀሙ? አንደኛ ለሶልት አትጠቀሙ፣ ሁለተኛ ፍሌቨር አለው ቺክኑን ቺክን የሚያረጋው እሱ ነው። እና ለዛ ነው ይቅርታ ስላ በመሃል ሳልነግራችሁ ስላለፈ ነው ልንገራችሁ ብዬ ነው። አሁን በዚህ መልኩ እንደዚህ ከፈጨን ካዘጋጀን ወዲያ አሁን ማሪኔት እናረጋለን ማለት ነው። እንቀይጣለን ቺክናችንን። ከዛ ከቀየጥን ወዲያ ወዲያው እናበስለው። አንድ ሁለት ሰዓት ቢቻል 24 ሰዓት ቢያድር 12 ሰዓት ማታ ብትአረጉት ለነገ ጧት ብትሰሩት በጣም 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 አሪፍ ቴስት ይኖራል። ግን ጊዜ ከሌላችሁና ወዲያው ወዲያው ለምሳሌ እንግዳ መጥቶባችሁ ለሆነ ነገር ላዘጋጅ ብትሉ አንድ ሁለት ሰዓት ከመምጣቱ በፊት ሁለት ሰዓት ማሪኔት አርጋችሁ አስቀምጣችሁ ከሁለት ሰዓት በኋላ ስትሬት አዌይ ወደ ማብሰል ብትሄዱ በጣም ቀላል ይሆናል ማለት ነው። እና ወዲያውት እንዳትጠቀሙ። አሁን ከማሪኔት ካረኩኝ ከሁለት ሰዓት በኋላ ነው ማበስለው፣ ምክንያቱም ቢያንስ የሶሱ ፍሌቨር ወደ ቺክኑ ውስጥ መግባት አለበት፣ መዋሃድ ስላለበት ነው። ቺክኑ ውስጥ ቢኖ ጨምራለሁ ወይም ክራሲ ዋይን ጨምራለሁ። ለምን ቺክኑ ነገ ጧት ለምሳሌ አድሮ አብስላችሁት አድሮ ልትበሉ ስትሉ የቺክን ቴስት እንዳይኖረው ማለት ቺክኑ እንዴት ነው፣ አንዳንዴ ዶሮ ይላል ስትበሉት፣ የዛ የዶሮው ሽታ ወይም ቴስት እንዳይመጣባችሁ ለዛ ነው በዋይን ዘበዝፈዋለን። አሁን እኔ በዋይን ዘብዝፌዋለሁ። ለምን እንደዚህ ካረኩት የዶሮ ቴስት አይኖርም። ነገም ስትበሉት ልክ ዛሬ እንደሰራችሁት አይነት ፍሬሽ ሆኖ ነው ቴስቱ ፍሌቨሩም የሚመጣው። እና ለዛ ነው ያንን የተጠቀምኩት። በኢንዲያን ግን ኢንዲያኖች ግን አያረጉትም ይሄንን። እኔ ግን ራሴ ያገኘሁት ግኝት ስለሆነ ብዙ ጊዜ እንደዛ ነው የማደርገው። በጣም ውጤት አለው፣ በጣም ቴስት ፍሌቨር አለው። ቺክኑም ደግሞ ነገም ስትበሉት ልክ እዛው ለዛሬ እንደሰራችሁት ፍሬሽ ነው ማለት ነው። አሁን ቀጥታ እንቀይጣለን ማለት ነው። ሁሉንም የተፈጨውን እንዳለ ነው የምታደርጉት ሁሉንም። ለምን በኋላ ስታበስሉት ሶስነት ሶሱን ስለምትፈልጉት በኋላው ያስፈልጋል። ሶሱ ደግሞ ከራይዙ ጋር ስትበሉት ማባያ ስለሆነ የግድ ነው። ሶሱ በዛ ማለት አለበት። አሁን ማሪኔሽኑ ከ2 አወርስ በኋላ እንዳልኳችሁ አሁን ሆኗል። አሁን ቀጥታ ወደ ማብሰሉ እንሄዳለን። ወደ ማብሰሉ ስንሄድ ያው እንደተለመደ የተወሰነች ትንሽ ዘይት እናደርጋለን። አሁን ሁሉ ነገር እዛው ስላለ ምንም አይነት ነገር የምንጨምረው ነገር የለም። ከፈለጋችሁ አድ ሽንኩርት ማድረግ ከፈለጋችሁ፣ የተጨማሪ ሽንኩርት ከፈለጋችሁ ድግቅ አርጋችሁ ከትፋችሁ ወይም ዳይዝ አርጋችሁ ቀጥታ ወደ ፍራይፓኑ ታረግና ታቁላሉታላችሁ። ከዛ ቀጥታ ቺክን ማሪኔቱን ማሪኔሽኑን ትጨምራላችሁ ማለት ነው። ቀጥታ በእንደዚህ መልኩ የተዘጋጀውን ውድ ተደርጎ የተቀመጠውን እንጨምራለን ማለት ነው። ወደ ማብሰሉ ነው የምንሄድ። ባይዘወይ በዛ አርጌ ያደረኩት ያው ለቤተሰብ ጠቅላላ በዛው ምሳ ራትም ይሆናል ለዛ ብዬ። አሁን ይሄ ቀስ እያለ እንደዚህ ይበስላል ማለት ነው።
ቀስ ይያለ ብዙ እሳት እንዳሰጡት ምክንያቱም የቺክኑ ውሃ ወጥቶ እንትኑ እስከ አቀጥነው ድረስ ትንሽ ወፈር ያለ ስለሆነ አቀጠን ሲል ከዛ በኋላ መንተክተኩም እንዳይስ ቂጡ እንዳይስ መጠንቀቅ ነው። አይ ቀስ ብሎ ከበሰለ በኋላ ውጤቱን በኋላ እንዳያለ anyway አሁን እንደዚህም ሰርታችሁ እንደዚህ በእንደዚህ አይነት መልኩ ማብሰል ትችላላችሁ። ጊዜ ከሌላችሁና ደግሞ በድስቱ ወይም በእንደዚህ ማብሰል ካልፈለጋችሁ ቀጥታ በታፕሲ ወይም በኦቨን ትሬ አርጋችሁ ቀጥታ ወደ ኦቨን ምንም ሳትሉ በፎይል በአልሙኒየም ፎይል ተሸፈናችሁ ቀጥታ ወደ ኦቨን ትከቱታላችሁ። ሲወጣ ያው ነው አበሳሰሉ። ትንሽ ለየት የሚያደርገው ይሄኛው ሶስ አለው። እንደዚህ ከሰራችሁ ሶሱ ራሱ ብዙ ጊዜ ተቀማጭዋል ያባላል ብዙ ነገር ቺክኑን ባይኖረው ግን ያ ኦቨኑ ግን ብዙ ሶስ ላይኖረው ይችላል። እና ካንድ ቀንም በላይ አትፈልጡም ሶሱ አይጠቅማችሁ ወይ አንድ ቀን ወይ ሁለት ቀን ነው ሲሞቅም እንደዚህ እንደ ፍራይፓን እንደሰራ ነው እንደ ድስቱ አይሆንም ማለት ነው። ያ ነው ለውጥ ግን መስራት ትችላላችሁ ባርቤኪው ማረክ ትችላላችሁ። ይሄን እንደዚህ ማሪኔት ካረጋችሁ ካሳደራችሁ ወዲያ አውጣታችሁ ደጅ ባርቤኪው መስራት ትችላላችሁ። በጣም አሪፍ ነው ደሞ እንደው ቴስቱ። ከዛ በኋላ ያው እንደዚህ እንከድረዋለን ቀጥታ ይበስላል ማለት ነው። እስኪ ይበስል ቀስ ባለ ረጋ ባለ ሰዓት ነው የሚበስለው። ብዙ ከቸኮለ በኃይል ከሆነ ድስቱን ቂጡን የሚያዝ እንትን አለው ቂጡ ከያዘ ደግሞ ያው ይበላሽብናል። ስለዚህ መጠንቀቅ አለብን እሱ ነው። በተረፈ እንግዲህ እስኪ በስል ድረስ በስሎ እስኪ አልቅ ድረስ እንገናኝ። እስከዛ ድረስ እንዲመልኩ ቀስ እያለ እየበሰለ ነው ማለት ነው። አሁን አንድ 10 ደቂቃ ይቀራል ከዛ በኋላ ሬዲ ይሆናል ማለት ነው። ወደ መብሰል እየሄደ መሆኑን የምታውቁት ዘይቱን እየተፋ ይመጣል ማለት ነው። መልሰን እንከድነዋለን ከ10 ደቂቃ በኋላ መልሰን ደግሞ እናየዋለን ማለት ነው። ይሄው ለዚህ መልኩ ደርሷል ማለት ነው። ዘይቱን በደንብ ተፍቷል እንደዚህ ሲሆን ደረሰ ማለት ነው። ምንም አይነት አድ የሚደረግ ውሃ የለም ተጠንቀቁ። ምንም አይነት ውሃ እንደ አድ እንዳታደርጉ ምክንያቱም ራሱ የቺክኑ ውሃ አለው እንደገና ቬጂቴብል ውሃ አለው ውስጥ ራሱ ዮጉርቱ ራሱ እንትን ይሏል በኋላ ላይ ደግሞ እየተንተከተከ ሲል ራሱ የለደለደ ይወፈረ ይሄዳል ማለት ነው። ይሄን ይመስላል ማለት ነው እንደምታዩት። አሁን ወደ ቀጥታው ወደ ፕሌት ነው የምንሄደው ማለት ነው። ያው ራይዛችንንም ቀቅለናል በዚህ መልኩ። ያው ራይዛችንን እንድናዘጋጃለን ማለት ነው። ያስኪ በስል ድረስ እኔ ራይዝም ባንድ በኩል ባንድ ሳይድ እንደዚህ መልኩ አዘጋጀው ማለት ነው። አሁን ወደ ፕሌቱ ፕሌቱን ይዳለን ቀጥታ አሁን ፕሌቱን እናረጋለን። ራይዛችንን በዚህ መልኩ እናረጋግና አሁን ቀጥታ ቺክኑን የሰራነው ሶስ ቺክኑን እናረጋለን ማለት ነው። አሁን የሰራነው ቺክኑ በዚህ መልኩ ሬዲ ሆናል ማለት ነው። ቀጥታ አሁን ወደ ሳህኑ እናረጋለን። እንደምታዩት ይሄንን ይመስላል ማለት ነው።
በቃ ምንም የሚያስፈልገው ነገር የለም። አሁን ቀጥታ ወደ መመገብ ነው። በጣም የሚገርም የሚገርም ቴስት ነው ያለው። ስሩት፣ እዩት፣ ቅመሱት። ካልሰራችሁት ካልቀመሳችሁት ውጤቱን ወይም ምግቡን ልታውቁት አትችሉም። ብትሰሩት እና ብትቀምሱት ደግሞ የበለጠ ጣዕሙን ታውቁታላችሁ። በተረፈ ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ፣ ኮመንት ማድረጋችሁን አትርሱ። ጥሩ ኮመንት ካደረጋችሁ ደግሞ የበለጠ ያለውን ነገር እዛ ላይ ያለው የሚያስፈልግ የሚጨመር ወይም የሚቀነስ ነገር ካለ ደግሞ እንደዚህ ብታረገው ብትሉኝ ገንቢ ስለሆነ ለእኔ አስተያየታችሁ፣ ኮመንታችሁ አይለይን። ላይክ ማድረጋችሁን አትርሱ። ከወደዳችሁት ላይክ፣ ሼር፣ ሰብስክራይብ አድርጉ። ለማያውቁት ሌሎችም ላላዩት ደግሞ አሳዩቸው። እነሱም ከወደዱት እንደዛው ሰብስክራይብ እንዲያደርጉ ሼር እንዲያደርጉ እና በዚህ ነገር ላይ እንዲሳተፉ እጠይቃለሁ። ስለምትከታተሉኝ በጣም አመሰግናለሁ። የዛሬው ይሄንን ይመስላል። በሚቀጥለው በሌላ እስክንገናኝ ድረስ እስከ ሳምንት ቸርን ሰንብት። መልካም ሳምንት።